ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ወደ ቻናላችን እንኳን በደህና መጣችሁ። በዛሬው ዝግጅታችን ሁላችንንም ሊባል በሚችል ደረጃ በቀጥታም ሆነ በተዘዋዋሪ የሚያሳስበን አንድ የጤና ችግር ላይ እናተኩራለን። ይሄውም የኪንታሮት ህመም ነው። ብዙዎቻችን ስለዚህ ህመም በግልጽ ለመነጋገር ብናፍርበትም በህብረተሰባችን ውስጥ እጅግ በጣም የተለመደ ችግር ነው። ታዲያ ኪንታሮት ምንድነው? እንዴት ይከሰታል? በየትኛው የዕድሜ ክልልስ በብዛት ይስተዋላል? ሕክምናውስ ምንድነው? ከሁሉም በላይ ደግሞ እንዳይዘን እንዴት መከላከል እንችላለን? ከያዘንስ በቤት ውስጥ ምን ማድረግ እንችላለን? ተላላፊስ ነው ወይስ አይደለም? እነዚህንና ሌሎች ተያያዥ ጥያቄዎችን በዚህ ቪዲዮ ውስጥ በዝርዝር የምንመልስ ይሆናል። እስከ መጨረሻው አብራችሁን ቆዩ። ወሳኝ መረጃዎችን ታገኛላችሁ። ኪንታሮት ምንድነው? እንዴትስ ይከሰታል? እስኪ በመጀመሪያ ኪንታሮት ምንድነው ከሚለው እንጀምር። ኪንታሮት በፊንጢጣና በታችኛው የሰውነታችን ክፍል ሬክተም ውስጥ እና በዙሪያው የሚገኙ የደም ስሮች ሲያብጡና ሲቆጡ የሚፈጠር የጤና ችግር ነው። ልክ እንደ እግር ላይ የሚወጣ የደም ስር እብጠት ሄሬካስ ጊያንስ አይነት ነው፣ ነገር ግን የሚከሰተው በፊንጢጣ አካባቢ ነው። ታዲያ ለምንድነው እነዚህ የደም ስሮች የሚያብጡት? የሚከሰተው በዚያ አካባቢ ባሉ የደም ስሮች ላይ ከፍተኛ የሆነ ግፊት ሲፈጠር ነው። ለዚህ ግፊት መፈጠር ዋነኛ መንስኤዎች የሚከተሉት ናቸው። የሆድ ድርቀት እና ስር የሰደደ ተቅማጥ። ለረጅም ጊዜ የሚቆይ የሆድ ድርቀት በሚኖርበት ጊዜ ሰገራን ለማስወጣት በምናደርገው የማማጥ ሂደት ከፍተኛ ግፊት ይፈጠራል። በተመሳሳይ ተደጋጋሚ ተቅማጥም በፊንጢጣ አካባቢ ያሉትን የደም ስሮች ያቆጣቸዋል። ለረጅም ሰዓት መቀመጥ፣ በተለይ ሽንት ቤት ውስጥ ለረጅም ጊዜ ተቀምጦ ማንበብ ወይም ስልክ መጠቀም በፊንጢጣ ደም ስሮች ላይ ያለውን ጫና ይጨምራል። እርግዝና፣ በማህፀን ውስጥ ያለው ጽንስ እያደገ ሲመጣ በዳሌ አካባቢ ባሉ የደም ስሮች ላይ የሚፈጥረው ጫና ለኪንታሮት ተጋላጭነትን ይጨምራል። ከፍተኛ ክብደትና ውፍረት፣ የሰውነት ክብደት መጨመር በታችኛው የሰውነት ክፍል የደም ስሮች ላይ ተጨማሪ ጫና ይፈጥራል። ከባድ ነገሮችን ማንሳት፣ በተደጋጋሚ ወይም ትክክል ባልሆነ መንገድ ከባድ ነገሮችን የሚያነሱ ሰዎች በሆድ ዕቃቸው ውስጥ በሚፈጥሩት ግፊት ምክንያት ለኪንታሮት ሊጋለጡ ይችላሉ። የአመጋገብ ስርዓት፣ በቂ የፋይበር አትክልትና ፍራፍሬ መጠን የሌለው አመጋገብ ለሆድ ድርቀት ስለሚዳርግ ለኪንታሮት መከሰት ትልቅ ሚና ይጫወታል። ዕድሜ እየገፋ ሲሄድ በፊንጢጣ ዙሪያ ያሉትን የደም ስሮች የሚደግፉ የሰውነት ህብረ ሕዋሶች ይዳከማሉ። ይህም ለህመሙ ተጋላጭ ያደርጋል። በየትኛው ዕድሜ በብዛት ይከሰታል? ኪንታሮት በማንኛውም ዕድሜ ላይ ሊከሰት ይችላል፣ ነገር ግን በጥናቶች እንደታየው ከ45 እስከ 65 ዓመት ባለው የዕድሜ ክልል ውስጥ በስፋት ይስተዋላል። ይሁን እንጂ በወጣቶችና በእርጉዝ ሴቶች ላይም የተለመደ ችግር ነው። በአጠቃላይ ከ4 ሰዎች 3ቱ በሕይወት ዘመናቸው ቢያንስ አንድ ጊዜ የኪንታሮት ህመም ያጋጥማቸዋል ተብሎ ይገመታል። በሕክምና መዳን ይችላል? አዎ። በጣም ጥሩ ዜና፣ የኪንታሮት ህመም ሙሉ በሙሉ በሕክምና መዳን የሚችል መሆኑ ነው። አብዛኛው የኪንታሮት አይነት በቤት ውስጥ በሚደረጉ ቀላል ሕክምናዎች እና የአኗኗር ዘይቤ ለውጦች በራሱ ጊዜ ይጠፋል። ነገር ግን ህመሙ ከባድ ከሆነ ወይም በቤት ውስጥ ሕክምና ካልተሻሻለ የተለያዩ የሕክምና አማራጮች አሉ። እነዚህም የሚከተሉትን ያካትታሉ። በሐኪም የሚታዘዙ መድኃኒቶች፣ ህመምን ማሳከክን እና እብጠትን የሚቀንሱ የተለያዩ ቅባቶች፣ ጀሎች እና በፊንጢጣ የሚሰጡ ሻማዎች ስፕፖሴቶሪየስ አሉ። ቀላል የቀዶ ጥገና ያልሆኑ ሕክምናዎች ዋይነማዋኝ ኢንካሴቭ ፕሮሲጀርስ ፋብፐር ባንድ ዋይጃክሽን የኪንታሮቱን የደም ስር በላስቲክ በማሰር ደም እንዳያገኝ በማድረግ እንዲደርቅና እንዲወድቅ ማድረግ። ስቶፎቴራፒ ኪንታሮቱ እንዲደርቅ የሚያደርግ ኬሚካል በመርፌ መወጋት። ኢንፍራሬድ ኮአጅኑዌሽን በሙቀት አማካኝነት ኪንታሮቱን ማድረግ። የቀዶ ጥገና ሕክምና በጣም ከባድ እና በሌሎች ሕክምናዎች ላልተሻሻሉ የኪንታሮት አይነቶች የቀዶ ጥገና በማድረግ ኪንታሮቱን ሙሉ በሙሉ ማስወገድ ይቻላል። በሽታው እንዳይዘን እንዴት መከላከል እንችላለን? ከሕክምና መከላከል ይቀድማል። እንደሚባለው ኪንታሮትን እንዳይዘን መከላከል ከሁሉ የተሻለው አማራጭ ነው። የመከላከያ ዘዴዎቹ በአብዛኛው ከአኗኗር ዘይቤ ጋር የተያያዙ ናቸው። ፋይበር የበዛባቸውን ምግቦች መመገብ፣ እንደ አትክልት፣ ፍራፍሬ፣ አጃ፣ ገብስ እና ጥራጥሬ ያሉ ምግቦችን በብዛት መመገብ ሰገራን በማለስለስ የሆድ ድርቀትን ይከላከላል። በቂ ፈሳሽ መጠጣት፣ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት ሰገራ እንዲለሰልስ ይረዳል። የአካል ብቃት እንቅስቃሴ ማድረግ፣ ስፖርት መስራት የምግብ መፈጨት ሂደትን በማቀላጠፍ የሆድ ድርቀትን ይከላከላል። የማማጥ ልምድን ማስወገድ፣ ሽንት ቤት በሚቀመጡበት ጊዜ ሰገራን ለማስወጣት ከመጠን በላይ አይማጡ። የሰገራ ስሜት ሲመጣ ወደ ሽንት ቤት መሄድ፣
የሰገራ ስሜት ሲሰማው ወዲያውኑ ወደ ሽንት ቤት ይሂዱ። ስሜቱን ችላ ማለት ሰገራ እንዲደርቅና ለማስወገድ አስቸጋሪ እንዲሆን ያደርጋል። ሽንት ቤት ውስጥ ለረጅም ጊዜ አለመቀመጥ፣ ስልክ በመጠቀም ወይም በማንበብ ጊዜውን አያጥፍ። በቤት ውስጥ ልንጠቀማቸው የምንችላቸው ነገሮች። የኪንታሮት ምልክቶች ከጀመሩን ህመሙን እና ምቾት ማጣቱን ለማስታገስ በቤት ውስጥ ልናደርጋቸው የምንችላቸው ብዙ ነገሮች አሉ። በሞቀ ውሃ መቀመጥ፣ ሴትስ ባድፍ በቀን ከ2 እስከ 3 ጊዜ ለ10-15 ደቂቃ በንጹህና ሞቅ ባለ ውሃ ውስጥ መቀመጥ ህመምንና እብጠትን በእጅጉ ይቀንሳል። ንጽህናን መጠበቅ ከሰገራ በኋላ በደረቅ ወረቀት ብቻ ከመጠረግ ይልቅ በውሃ መታጠብ ወይም እርጥብ በሆኑ ለስላሳ ወረቀቶች መጠቀም የተሻለ ነው። አካባቢውን በለስላሳ ፎጣ ቀስ ብሎ ማድረቅ ያስፈልጋል። ቀዝቃዛ ነገር መጠቀም፣ በንጹህ ጨርቅ የተጠቀለለ በረዶን ለጥቂት ደቂቃዎች በህመሙ ቦታ ላይ ማድረግ እብጠትን ለመቀነስ ይረዳል። ለስላሳ የውስጥ ሱሪዎችን መልበስ፣ ከጥጥ የተሰሩ እና የማይጣብቁ የውስጥ ልብሶችን መጠቀም አካባቢው አየር እንዲያገኝና እንዳይቆጣ ይረዳል። የኪንታሮት ህመም ተላላፊ ነው ወይስ አይደለም? ይህ በጣም ወሳኝ ጥያቄ ነው። መልሱም በፍጹም ተላላፊ አይደለም የሚል ነው። ኪንታሮት በቫይረስ ወይም በባክቴሪያ የሚመጣ በሽታ አይደለም። ከላይ እንደጠቀስነው የሚከሰተው በደም ስሮች ላይ በሚፈጠር ግፊት ነው። ስለዚህ ከሰው ወደ ሰው በመነካካት በአንድ ሽንት ቤት በመጠቀም ወይም በሌላ ምንም አይነት መንገድ አይተላለፍም። እንግዲህ ውድ ተመልካቾቻችን ስለ ኪንታሮት ህመም መንስኤዎች፣ የአጋላጭነት ዕድሜ፣ የህክምና አማራጮች፣ የመከላከያ ዘዴዎች እና የቤት ውስጥ መፍትሄዎች ሰፊ ማብራሪያ ለመስጠት ሞክረናል። ዋናው ቁም ነገር የኪንታሮት ህመም መከላከል የሚቻልና ህክምና ያለው መሆኑን መገንዘብ ነው። ምልክቶችን ካስተዋሉ ወደ ሐኪም ከመሄድ አይቆጠቡ። ችግሩን በጊዜ መፍታት ከብዙ ስቃይና ምቾት ማጣት ያድናል። ይህ ቪዲዮ ጠቃሚ ሆኖ እንዳገኘችሁት ተስፋ እናደርጋለን። ላይክ፣ ሼር እና ሰብስክራይብ በማድረግ ድጋፋችሁን አሳዩን። በቀጣይ በሌላ ጠቃሚ የጤና መረጃ እስከምንገናኝ ድረስ በሰላም ቆዩን።